ዛሬ ጋር እንደምትያውት በረዶ እንደዚህ ነው እና በጣም ከባድ በረዶ ነበር ያሳለፍነው ጊዜ እጅግ በጣም በረዶማ ጊዜ ስለነበረ በሰላም ጤና ይስጥልኝ ምን አላችሁ አዜብ ነኝ እንኳን በሰላም ወደዚህ መጣችሁ ያልኩኝ ዛሬ እንደተለመደ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ እንደምትያውት ሰፈራችን በበረዶ ተጥለቅልቋል በጣም ይወርዳል በረዶ ሳምንት ላይ ያሳለፍን ያችሁ እንግዲህ የመጣሁት እንደምታዩት በጣም ይወርድ ጊዜ ነው ሳምንቱ ሙሉ እንዴት አለፈ ብትሉኝ ቤት ውስጥ ቁጭ ብለን የእሳት ማንደጃው ጋር እሳት እያነደድን የማሞቂያዎቹን ከፍተን ጠቅላላ ቤት ውስጥ ነው ያሳለፍነው ዛሬ እንደውም በመሀል አስገብቼ ይህን ቪዲዮ እዩት ዛፎቹ ሁላ ነጭ ነበሩ ዛሬ እግዚአብሔር ይመስገን ዛፎቹ እንደምታዩቸው ነጭነታቸው ለቀው አያችሁ እንዳለ አረንጓዴያቸው እንደ መታየት ራሱ እንደምታዩት ነው እንግዲህ ምን ያህል ርቀት እንዳለው እና ለቀው ዛፎቹ ራሱ ዛሬ እግዚአብሔር ይመስገን አረንጓዴነታቸው ታየ እስካሁን ድረስ አረንጓዴ ዛፎቹ ራሱ ነጭ ሆነው አይታዩም ነበረ በዛ በብርድ ነበር ያለፈው እሱ ካለፈ በኋላ የሚያስጠላው ነገር አሁን ነው የሚመጣው ሶስት ቀን አራት ቀን አምስት ቀን በበረዶ እንደዚህ ካሳለፍን በኋላ እኛ ጋር ብዙ ጊዜ በረዶ አይከሰትም ለዛ እንደ ተለየ ነገር ተደርጎ ነው የሚታየው እና ብርዱ እንደዚህ ካለፈ በኋላ በረዶ ከቆመ እና በረዶ እንደዚህ ስኖ መጣል ካቆመ በኋላ ምንድን ነው የሚሆነው እነዚህ ትናንሾቹ ስኖዎቹ ተደራርበው ተቀምጠው ሲዘንቡ የነበረው እንደዚህ ጣበቁና ትላልቅ በረዶዎች ይሆናሉ አዝነው ማለት ነው እነሱ ባለው እቃ ጣራ ላይም ከሆነ የሆነ እንትን ላይም ከሆነ እንደዛ ተሰብስበው ልክ ሙቀት በሚመጣበት ሰዓት ከላይ ማለት ነው በሚወርድ እና አይበርዳችሁም ወይ ለምትሉት ይበርዳል በእርግጥ ግን ራሳችንን ካሳመን ነው አይበርድም ካልን አይበርድም ነው የሆነ ጓንት አላደረግኩም ምክንያቱም ቤቴ በር ላይ ነኝ በር ላይ ወጥቼ ነው በር ላይ ነው እንግዲህ ይሄ በጣም ብዙ ርቀት የለውም እስኪ ላሳያችሁ ቤቱን ይሄ ነው በሩ እንግዲህ ዘጋግተን ነው እንግዲህ እኔ ያለሁት በጣም ቅርብ ነኝ በሬ ላይ ሆኜ ነው ማለት ነው የምሰራው እና እንደዚህ የተጋገረ በረዶ ይሄ ሁሉ ጊዜ የተጠራቀመው በስንት ቀን ነው ካላችሁኝ እሁድ የጀመረው እሁድ ሰኞ ማክሰኞ ሮብ ሐሙስ ነው ዛሬ አራት ቀን የአራት ቀን በረዶ ነው እንደዚህ የተጠራቀመው ማለት ነው እኛ ጋር ብዙ ጊዜ በረዶ አይዘንብም እና በረዶ አይጥልም እግዚአብሔር ይመስገን አሁን ነው በዚህ ሳምንት ውስጥ ነው ይሄ በረዶ የመጣው በጣም የሚገርማችሁ በኦርቶዶክስ ቤተክርስቲያን ላይ በኢትዮጵያ ላይ የምህላና የሀዘን ጊዜ በታወጀበት ቀን ይሄ በረዶ መጣ እኛ ቤተክርስቲያን መሄድ አልቻለም እዚህ ቤተክርስቲያን በጣም ብዙ ቤተክርስቲያኖች አሉ የኦርቶዶክስ ቤተክርስቲያኖች አሉ እዚህ ሀገር እጅግ በጣም ብዙ ቤተክርስቲያኖች አሉ በየስንት ሜትሩ ቤተክርስቲያን አለ እንደምታዩት በዱባይ ሀገር በየስንት በጣም በቅርብ ሜትር ውስጥ መስጊድ እንዳለ ሁሉ እዚህም ደግሞ በጣም በቅርብ ሁኔታ ቤተክርስቲያን አለ ማለት ነው እና ከዛን ጊዜ ቀን ጀምሮ ከእሁድ ቀን ጀምሮ ሲጥል የነበረው ዝናብ ወደ ውጭ እንድንወጣ ወዴትም እንድንንቀሳቀስ አላደረገንም ስራም አንሄድም ትምህርት ቤት ተዘግቷል ስራ ተዘግቷል ሱቆች ተዘግቷል የምግብ መሸጫዎች ብቻ ናቸው ክፍት ምክንያቱም በረዶ እንደዚህ ሞልቶ መኪና ማንቀሳቀስ አይቻልም መሄድ አይቻልም በቃ በጣም እንደዚህ ፈረዘን ያይለን በራችን ላይ እንግዲህ እንደዚህ ከሆነ ይሄ እንግዲህ ዛሬ ወደ ውጭ ወጣሁት እና አሁን ይሄ ቪዲዮ መቀርጽላችሁ ቀልጦ ማለት ነው ቀልጦ ነው የሚባለው ቀልጦ ነው እንግዲህ አሁን እኛ የምንለው ይሄ ቀልጧል ብለን ነው የምናስበው እያያችሁት ነው እና ይሄ ቪዲዮት ነጭ ነበረ ዛፉ ጥቅላላ አሁን ለቆ መልካሙን ጊዜ እና የተባረከውን ጊዜ እንዲያመጣለን እንግዲህ ምኞታችን ነው እና በረዶ ካለፈ በኋላ ችግሩ ምን መሰላችሁ እንዲህ በረዶ ካለፈ በኋላ ይበርዳል በእርግጥ አንዳንድ ኢትዮጵያ በጣም ደስ የሚል አየር ነው ያላት የሚያጣ ነው ፍቅር ብቻ ነው መተሳሰብ ነው እንጂ በጣም ደስ የሚል አየር ነው ያለው እዚህ እንደምታዩት በረዶ ስጠሉት ሙቀቱም ሲመጣ በጣም ልብሳችሁ እንደዚህ ቆዳችሁን ሁላ ብታወልቁት የሚወልቅ ቢሆን ደስ ነው የሚላችሁ ሙቀቱም ሲመጣ እንደዛ ነው ብርዱም ሲመጣ እንደዛ ነው እና በጣም ከባድ ነው አየር ጸባዩ ሁሉንም እንግዲህ
ተቋቁማችሁ ነው ተሳንፉት ማለት ነው። ይሄን ውጭ አገር ማለት አገራችን እግዚአብሔር ተመሰገነ ይሄን ጥሩ አየር ጸባይ ሰጥቶናል። እግዚአብሔር ደግሞ ሰላም ደግሞ ሰጥቶን ያየር ንብረታችንን ጸባይ በሰላም ተንከባክበን አፍርተንበት ለፍሬ ለዘር ከሀገራችን ረሃብ ችግር ስደት እንዲቀርልን ነው እንግዲህ ምኞታችን። ዛሬ እንግዲህ ለነግራችሁ ፈለኩት ምን መሰላችሁ፣ በረዶና ዝናብ እንደዚህ ካለፈ በኋላ በጣም ሌላ የሚያስጠላው ሌላ ፓርት ምን መሰላችሁ፣ ይህ በረዶ እንደዚህ ካለፈ በኋላ ከቆመ በኋላ በሶስተኛውና በአራተኛው ቀን በጣም የሚያስጠላ ነገር ይከሰታል ማለት ነው። በረዶ ተጠራቅሞበት የነበረውን ቦታ የሀገሪቷ እንግዲህ መንግስት አስፓልቱን ጠርገው ወደ ጎን ቁጭ አረጉታል ማለት ነው። ያ ቁጭ ያለው በረዶ ቀልጦ ውሃ እስከሚወስድ ቢያንስ አንድ ሳምንት ያህል ጊዜ ይወስዳል ማለት ነው። እና ደግሞ ከቤታችሁ ጣሪያ ላይ የተጠራቀመው የስኖ ትናንሽ ሆኖ ቀስ እያለ ይሄ ማለት ነው ቀስ እያለ ሲራገፍ የነበረው እንትን ይሆናል ይጠራቀምና ትላልቅ የበረዶ ግግር ይሆንና ከጣራ ላይ ሲወርድ ይሆን ትልቅ የበረዶ ነው የሚወርደውና እንደዚህ ዱብ ብሎ ሲወድቅ ራሱ ይሰማል ማለት ነው። ይሆን ነገርም ካገኘ አጠገቡ ሊመታ ይችላል ማለት ነው። እና በበረዶ ሰዓት ከቆመ በኋላ ወደ መንገድ ስንሄድ፣ ወደ ሱቆች አካባቢ ስንሄድ ተጠንቀቃችሁ ካልሆነ ከሆነ ነገር ላይ እንደዚህ ያዘለው በረዶ ወደታች እንደዚህ ይወድቃል ማለት ነው። እዚህ ጋር የለም እንጂ አሳያችሁ ነበር። እነዚህ ገና በዛፍ አካባቢ ስለሆኑ ተጋግሯል፣ ግን እነዚህ በጣም ትናንሽ ናቸው። መሬት ሊሆኑት ቀስ እያሉ ይቀልጣሉ። ለመቅለጥ ቢያንስ አንድ ሳምንት ያህል ጊዜ ይፈጃል። እንዳየሩ ጸባይ ነው። ኢቨን እስካሁን ድረስ ዛፎቹ ላይ እንኳን ያለው አልለቀቀም ማለት ነው። አያችሁ ዛፎቹ ላይ የነበረው ራሱ ነጭ ነበረ። አሁን ከዛፎቹ ላይ ራሱ ትንሽ ለቀዋል። እና ይሄን ይመስላል እንግዲህ አየር ጸባዩ። እንግዲህ በረዶ ይሄን ይመስላል። ለበረዶን ጊዜ እንደዚህ ሀገር በረዶ ያለበት ቦታ ላይ ስትኖሩ አየር ጸባዩን የተከታተላችሁ ልክ በረዶ በሚመጣበት ሰዓት ላይ እንደዚህ ውስጣቸው ጃኬት ሆኑ እንደዚህ ጸጉር ያላቸው ጃኬቶችን በማድረግ ለእጆቻችሁ ደግሞ አያችሁት እጄ እንዴት እንደቀዘቀዘኝ ጓንቶችን ኮፍያዎችን በማድረግ ነው የምንከላከለው። እኛ ጋር እግዚአብሔር ይመስገን በጣም ብዙ በረዶ የለም፣ ትንሽ በረዶ ነው ያለው። አሁን አራት ቀን ነው፣ እርግጠኛ ነኝ ከዚህ በኋላ ተመልሶ ሊመጣ አይመስለኝም። አራት ቀን ወይ አምስት ቀን ነው፣ ከዛ በኋላ ተመልሶ አይመጣም። በቃ ይሄ የአመቱ የመጨረሻው የበረዶ ጊዜ የነበረን እኛ ይሄ ነው። እኛ ረጅሙ ጊዜያችን በጋ ነው። በጋ በጣም ወዳለው በጋ ብዙ ሰው እንደሚያውቀው በጋ በጣም የተወደደ ነው ማለት ነው። እና አንዳንዴ የምን መሰላችሁ ህይወትም ላይ ማለት ነው ለነገሮች ጭንቅላታችንን ማሳመንና ዝግጁ መሆን ያለው የእውነት። አሁን እዚህ ጋር ቆሜ ወይኔ ይበርደኛል አልወጣም ብዬ ቤት ቁጭ ካልኩኝ ይበርደኛል፣ ግን አይበርድም ብዬ ካሰብኩኝ ጭንቅላቴን አይበርደኝም ብዬ ካሰብኩኝ አይበርደኝም ማለት ነው። አያችሁ ጭንቅላቴን አይበርደኝም ብዬ ስለወጣኝ ኮፍያ አላደረግኩም፣ እጄ ለጓንት አላደረግኩም፣ ግን የበረደኝ አይደለም። ለምን ጭንቅላቴን ሁሉም ነገር ማለት ነው። ሌላ ሀገር ያለ ሰው አይበርዳችሁ እንዴት ነው የምትኖሩት ምናምን ይላል። የአየር ጸባይ ነው ካወቀው ራስን አሳምነው የምትኖረው ማለት ነው። በላይፍ ላይም እንደዛ ነው። ችግርን ታግዬ ህይወትን ታግዬ ራሴን ቀይራለሁ፣ መቀየር አለብኝ፣ መጣር አለብኝ ብለን ለጭንቅላታችን ችግር ይቀየራል። እኔማ ከዚህ በኋላ ችግር አይቀየርም፣ እኔማ ከዚህ በኋላ ህይወት አይቀየርም ሳይሆን ችግር በስራ በጥንካሬ በመማር እውቀት በብዙ ነገሮች መላቀቅ ይቻላል፣ ራሴን መቀየር እችላለሁ ብለን ራሳችን ካሳመን ነው ራሳችንን መቀየር እንችላለን ማለት ነው። አገራችን ሊሆነ ናናና እኔ ከኢትዮጵያ ካልወጡ አያልፍልኝም ናናና ኢትዮጵያ ውስጥ ነን ራሴን መቀየር እችላለሁ። በቃ ከኢትዮጵያን ቦታ ላልቀየር እችላለሁ። ለምን ራሴና ጭንቅላቴን ካልቀየርኩኝ መቀየር አይኖርም። መቀየር መጀመሪያ ከራስ ነው፣ ከአይምሮ ነው። አይምሯችን ውስጥ ያለው አሳሰባችን ከተቀየረ እኛ መቀየር እንችላለን ማለት ነው። እና የተለያዩ ሀገር ላይ ስኖሩ የአየር ጸባዩን፣ የምግቡን ሁኔታ፣ የሀገሪቷን ሕግ ሁሉንም በማወቅ በማመዛዘን ሕጉንም የአየር ጸባዩንም
ትክክል የሚሆን ነገር መሆኑን ካወቃችሁ ራሳችሁን አሳምናችሁ መኖር ማለት ነው። አሁን ብዙን ጊዜ ከሌላ ሀገር ከኢትዮጵያ ወደ ተለያዩ ሀገራት ስንሄድ መጀመሪያ ማወቅ ያለብን ስለዛ ሀገር ያኗኗር ዘዴ ስለአየር ንብረቱና ስለሁሉም ነገርና ስለቋንቋ ነው መጀመሪያ ዝግጅት ማድረግ ያለብን። ቋንቋዎችን ከዛ ሰዎች ጋር ከሀገር ሁኔታ ጋር መግባባት እንችላለን። ከቋንቋ ቀጥለን ደግሞ የአየሩ ጸባይ ጋር ተግባብተን እንዴት ነው መኖር የምንችለው፣ ብርድ ሲመጣ ምን ማድረግ አለብን፣ ምን አይነት ጥንቃቄዎች ማድረግ አለብን፣ በጋ ሲመጣ ደግሞ ያው እንደዛ አራት ቀን ከቤት አትወጡ ተብሎ በአየር ምክንያት ከቤት አልወጣን። ስለዚህ ከአራት ቀን ከቤት ስላልወጣን በቃ ምን ማድረጋችን ብለን ጥቅል ብለን መተኛት የለብን። በዛች አራት ቀን ውስጥ ቤታችን ውስጥ ሆነን ምን ማድረግ እንዳለብን አራት ቀኗን በድብርት በጭንቀት ሳይሆን ምን በማድረግ ማሳለፍ እንዳለብን ለራሳችንን ነገር በማንበብ ህይወታችን የምንቀይርባቸው የተለያዩ ነገሮችን በማድረግ ገና ጊዜው ሳይደርስ በሜትሮሎጂ ሲነገርና ስናይ ሜሴጅም ይላካል። በጣም ኃይለኛ በረዶ ጊዜ ከሆነ ሰዎች ጥንቃቄ እንድናደርግ ሜሴጆችም ይላካሉ። በዛ ሰዓት እኛ በዛች አራት ቀን ውስጥ ምን ማድረግ አለብን? ምግባችን መግዛት አለብን? በጊዜ ሱፐር ማርኬቶች ከሌሉ የሚያስፈልጉ ነገሮች ምንድን ናቸው? እሱን ሁሉ አዘገጃጅተን በዛች አራት ቀን የሀገሪቷን ህግ አክብረን መኖር ስላለብን ማለት ነው ግዴታ። ስለዚህ የሀገሪቷን ህግ አክብረን ቁጭ ባለበት ሰዓት ለራሳችን እኛ የሚያስፈልገንን ነገር በዛች ጊዜያት ውስጥ ቤታችን ቁጭ ብለን በዛች አራት ቀኖችን አናባክናትም ማለት ነው። የምንፈልገውን ነገር ማድረግ ያለብንን ጊዜ ጊዜያችን ተጠቅመን እናሳልፋለን እናድርጋለን ማለት ነው። እና የምትወዱት ከወደዳችሁ ላይክ እና ሼር ኮመንት ማድረጋችሁን እንዳትረሱ። ላሳያችሁ የወደድኩት ይሄን ይመስላል። እዩት እስኪ ወዳጆች። የበረዶ እንግዲህ አሁን ቀስ እያለ ነው የሚቀልጠው። ለመቅለጥ ምን ያህል ጊዜ እንደሚወስድበት አላውቅም። በጣም ብዙ ጊዜ እርግጠኛ ነኝ አይወስድም። የተወሰነ ጊዜዎች ነው የሚወስድ። በተወሰነ ጊዜ ቀልጦ ውሃ ይሆናል። ከዛ በኋላ ሲቀልጥ እንግዲህ መሬቱን መርገጥ በጣም ያንሸራትታል። ጥንቃቄ የምታደርጉት ማለት ነው። በዛ ሰዓት በሚያንሸራትበት ሰዓት መውደቅ አለ፣ ወገብ መሰበር አለ። በጣም ከባድ ነው። ብዙ ሰው በበረዶ ሰዓት እግሩን ይሰብራል፣ ወገቡ ይሰብራል። ምክንያቱም የምናደርገው ጫማ በጣም ወሳኝ ነው። ማያሸራትት መሆን አለበት። ከጫማችን ቀጥሎ ደግሞ ስንራመድ በጣም በጥንቃቄ ቀስ ብለን እንደዚህ መራመድ ያለብን። ማንም ሰው ይሳቅ፣ ሁሉም ሰው እንደዛ ነው የሚራመደው። ምንም የሚያስቅ ነገር የለም። በእግራችን መኪና ካለን መኪናችን ድረስ እስከምንሄድ፣ መኪና ከሌለን የምናስብበት ድረስ እስክንደርስ ድረስ ቀስ እያለን ነው ሙሉ። ምክንያቱም መሬቱ ያንሸራትታል፣ በረዶ ስለሆነ ያንሸራትታል። ከበረዶ ደግሞ ከወደቃችሁ መሰበር ነው ያለው። በጣም ከባድ ነው። እና በዚህ ሰዓት ነው በጣም ብዙ ጊዜ ጥንቃቄ የምናደርገው ማለት ነው። እና እንደነገርኳችሁ ከላይ የሚወርደው በረዶ እንትን ይላል ይጎዳል። እና ያላያችሁትን አንዳንዴ ወጣ ብለን የውጭ ሀገር እንግዲህ ኑሮ ዋናው ኢትዮጵያ ውስጥ የሚሉትን አንዳንድ ነገሮች ማየት ማለት ነው። ግን ከማየት ደግሞ መቀጠል ማመስገን ነው። እኔ በተፈጥሮ ነገሮች አላማረረም። ማንኛውንም ነገር አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ምክንያቱም ይሄ ዘላለም አይደለም፣ ተለዋዋጭ ነው። ዛሬ ይመጣል፣ ነገ ይሄዳል ማለት ነው። እንደዚህ ደግሞ እንደዚህ እንዳለን እንዳላለን ደግሞ በጃኬት ነባብር፣ ነገ ደግሞ በሙቀት እንደዚህ እንላለን። ስለዚህ ተለዋዋጭ ስለሆነ አየር ንብረት እግዚአብሔር ለፈጠረው ነገር ማማረር አያስፈልግም። በዚህ ሰዓት በብርድ ሰዓት ማድረግ ያለብን ጃኬታችንን ካፖርታችንን ለብሰን መሞቅ ነው፣ አለቀ። ቤታችን ቁጭ ማለት ካለብን ከመማረር ቤታችን ውስጥ ቁጭ የምንሰራቸውን ነገሮች ፈጥረን። በአሁኑ ሰዓት ደግሞ እድሜ ለቲክቶክ፣ እድሜ ለዩቲዩብ፣ እድሜ ለሶሻል ሚዲያ። ሶሻል ሚዲያ ላይ ሆነን ኦፍኮርስ ብዙ ነገር ማድረግ እንችላለን። ጊዜያችንን የምናጠፋበት ነገር አናጣም ማለት ነው። እርግጠኛ ነኝ ይህ ቪዲዮ በጣም ጨለመ። ስለዚህ ጨለማን ከመርገም ቁራጭ ሻማ አብርቶ በብርሃን ማደር ነው መሰለኝ የሚባለው ሀገራችን አለ ሲታረት። ስለዚህ ሁሉንም ነገር የተሰጠነን ነገር ሁሉ ማመስገን አለብን። ብርዱንም፣ ዝናቡንም፣ ፀሐዩንም፣ ችግሩንም ለምን ሁሉም ነገር ያልፋል። ማያልፍ ነገር ምንም ነገር የለም። ስለዚህ ሁላችሁም በየሀገራቱ ያላችሁ እህት ወንድሞቼ
ببردو ببرد بزنا بسرا مدبر مدرارة بتمرت متشنانك بتقات من ساعات روك من جن مي ترانسبورت مياز بمنم نجار ندعت مارا ربولو نجار دستينو تونو مكنيات منا مسلاج يوم ما ألف نجارين كلهم نجار سلام ألف ما ألفنا كل جزيم دسي بلاش ستة مسا جنو دامو يجامرا إيه دامو بيوتهم تصل فتيان دانو نجار يا life experience the life experience يسات أنا سلازي كلهم نجار ما مسكنان